በትምህርት ዘመኑ በሁሉም የትምህርት እርከኖች ተማሪዎች ማወቅ የሚጠበቅባቸውን ይዘት እንዲጨብጡ ለማስቻል ብርቱ ጥረት እንደሚደረግ የደብረ ብርሃን ከተማ ትምህርት መምሪያ ገልጿል። እስካሁን ከ41,000 በላይ ተማሪዎች የተመዘገቡ ሲሆን የ2017 የትምህርት ዘመን የመማር ማስተማር መርሃ ግብርን መምሪያው አስጀምሯል። ስንታየው ኃይሉ ተጨማሪ አላት። ለአራተኛ ክፍል ሳጠና የነበረው በሶስተኛ ክፍል የጻፍኩትም ኖቶች በማንበብ ነበር ሳሳልፍ የነበረው ክረምቱን እና ማታ ማታ ጥናት ከ12 ሰዓት እስከ 2 ሰዓት ድረስ እያጠናው ነው ሞሉ። ሰባተኛ ክፍል ላይ አሪፍ ውጤት እንዳመጣው በስምንተኛ ክፍልም አሪፍ ውጤት ለማምጣት እና ደግሞ የተለያዩ መጽሐፍቶችን እያነበብኩን ያሳለፍ። እነዚህ ተማሪዎች የክረምት ወራት አልቆ በመስከረም ወር የትምህርት መጀመሪያ ቀን ላይ ነው ያገኘ ናቸው። ተማሪዎቹ በእረፍት ጊዜያቸው ለቀጣዩ የትምህርት ጊዜ የራሳቸውን ሲያዘጋጁ እንደነበረና አሁንም በትምህርታቸው ውጤታማ ለመሆን በፕሮግራም እንደሚመሩም ነግረውናል። በሰዓቴና በአግባቡ ክፍል ውስጥም በአግባቡ መከታተልና የሚሰጠኝን የቤት ስራ ሆነ የክፍል ስራ በስርዓት ለመስራት ነው ያቀድኩት። ከ12 እስከ 3 ሰዓት ጥናት ፕሮግራም ይዣለሁ። ቤተሰቤን ለመርዳት ደግሞ ከ1 ሰዓት እስከ 5 ሰዓት መምህራን ለተማሪዎቻቸው ያላቸውን እውቀት ለማካፈል የትምህርት መጀመሪያ ቀኑን ሲጠብቁ እንደነበረም በማስተማር ላይ ያገኘናቸው መምህርት ሀሳባቸውን አጋርተውናል። ተማሪዎችን ያው በመማሩ ስንገባ በማስተማሩ ተማሪዎችን እንለያለን መጀመሪያ ማለት ነው። ያው በሂደት በማስተማሩ ሂደት ከማስተማሩ በፊት እንለይና 3 ደረጃ ላይ ያሉ ተማሪዎች አሉ። መካከለኛ፣ ጎበዝና ትንሽ ዝቅ ያሉ ተማሪዎች አሉ። እነዛን ተማሪዎች እየለየን በሂደት ያው እያበቃን ቲቶር እየሰጠን ያው የተለመደ ነው እዚህ ትምህርት ቤት ቲቶር እየተለመደ ስለሆነ እየሰጠን እንቀጥላለን ማለት ነው። የደብረ ብርሃን ከተማ አስተዳደር ትምህርት መምሪያ ከባለፈው የትምህርት ዘመን የተሻለ ስራ ለመስራት የተለያዩ እቅዶችን አቅዶ ስራዎችን ሲሰራ መቆየቱንና አሁንም ስራዎቹ እንደሚቀጥሉ የደብረ ብርሃን ከተማ አስተዳደር ትምህርት መምሪያ ኃላፊ መቅደስ ብዙነህ ተናግረዋል። አጠቃላይ የሚመለከታቸው የትምህርት ባለድርሻ አካላትን በመጋበዝ የትምህርት ቤቶች ምን ይጎላቸዋል፣ ምን ያስፈልጋቸዋል፣ በቅድመ ዝግጅት መሰራት ያለበት የሚለው ላይ ሰፊ ዝግጅት ተደርጓል። ዛሬ በምንጀምረው ደያን ክላስ ዋንም የመጀመሪያ ቁጥር አንድ አድርገን የምንሰራው ጥራት ያለው ትምህርት ለሁሉም ማድረስ ስለሆነ 57,000 ተማሪዎችን መዘግባለን ብለን አቅደን 41,000 ተማሪዎችን በላይ መዝግበናል። የቅዳችንን 71% አካባቢ ነን። አሁንም ያልተመዘገቡ ተማሪዎች እንዲመዘገቡ ክፍል ከተጀመረ በኋላ የሚመጡ ተማሪዎች አንዱ ለትምህርት ጥራት ውድቀት አንድ ምክንያት ስለሆነ አሁን ዛሬ የተመዘገቡ ተማሪዎች ዛሬ ይጀምራሉ። ግን ዛሬ ትምህርት ከጀመረ በኋላ ነገ የሚመጣው የዛሬ ትምህርት ያመልጠዋል እና ስለዚህ ያልተመዘገቡ ተማሪዎች በዚሁ አጋጣሚ እንዲመዘገቡ ጥሪ ማስተላለፍ ፈልጋለሁ። የትምህርት ውጤትን ለማስተካከል ከታችኛው ክፍል እርከን ጀምሮ መስራት የሚጠይቅ በመሆኑ በከፍተኛ መነሳሳት በርካታ ስራዎች እየተሰሩ መቆየታቸውንና ከሌሎች አካባቢዎች ልምድን በመውሰድ የከፍተኛ ትምህርት ተቋማት ውጤትን ለማስተካከል የተጀመሩ ስራዎችንም አጋርተውናል። 12ኛ ክፍል ላይ ያለውን ውጤት ለማሻሻል ከስር ጀምሮ ማስተካከል አለብን በሚል ቅድመ መደበኛ ላይ ሰፊ ስራ እየሰራን ያለ ነው፣ አጠቃላይ እንደ ከተማ አስተዳደር ማለት ነው። ሁለተኛ የሃይ ስኩል ላይ በዘንድሮ አመት አንድ ለየት ያለ ተግባር ጀምረናል። ኃይለ ማርያም ማሞ ላይ ስፔሻል ክላስ እንጀምራለን። ለዛም የተመረጡ ተማሪዎችን መዝግበናል። 75ና አቨሬጃቸው 75% እና ከዛ በላይ የሆኑ ተማሪዎችን ናቸው የተመዘገቡት። እነዚህ ተማሪዎች በፈተና ነው ወደ ስፔሻል ክላስ የሚቀላቀሉት። ፈተና ተዘጋጅቶላቸዋል። በጣም ጥሩ የሚባሉ መምህራኖች ናቸው ተመርጠው ፈተናውን ያዘጋጁት። ስለዚህ እነሱ በማብቃት ረገድ ከ9ኛ ክፍል ጀምረን እስከ 12 ስፔሻል ክላሶችን 2-2 ክፍል ለዘንድሮ አመት እንጀምራለን። በከተማው በሚገኙ ሁሉም ትምህርት ቤቶች ትምህርት ለማስጀመር ከባለድርሻ አካላት ጋር ሲሰራ መቆየቱን ያነሱት የደብረ ብርሃን ከተማ አስተዳደር ምክትል ከንቲባ ወርቅአለማ ኮስትሬ ለትምህርት ውጤታማነት የሚረዱ ተግባራትን ከተለያዩ አካላት ጋር ከተማ አስተዳደሩ ለመስራት ማቀዱን ገልጸውልናል። በእኛ ከተማ አጠቃላይ ክትትላችን ወደ 144 ትምህርት ቤቶች አሉ። ከነዚህ ውስጥ በዛሬው ዕለት ብቻ ወደ 108 ትምህርት ቤቶች ሙሉ ለሙሉ ተማሪዎቻቸውን አስገብተው ስራ ይጀምራሉ ብለን እናስባለን። ዛሬም እዚህ ስንገኝ ይህንን ለማስተዋል ነው እዚህ የተገኘ ነው እና እስካሁን ባለው ኮንዲሽን ጥሩ ነገሮች አሉ። 2017 ዓ ም ያው ትምህርት የሁሉንም አካል ርብር የሚጠይቅ ስለሆነ ከተማ አስተዳደሩ አሉ ከሚባሉ ከሁሉም አካላት ጋር በጋራ ነው የሚሰራው። አንዱ በዚህ ዓመት በትልቁ መሰራት ያለብን ብለን እየሰራን ያለ ነው የተማሪዎች ምገባ ነው። ከ15 ትምህርት ቤቶች በላይ ምገባ የነበረባቸው ትምህርት ቤቶች አሉ።
አሁን ክረምት በሰራናቸው ደግሞ ከዚህ በላይ ከፍ ያለ ቁጥር የተማሪዎች ምገባ ጭምር ተማሪዎች እንዲገቡ የማድረግ ስራ እንሰራለን። የትምህርት ጥራትን መሰረት ያደረገ ስራ ለመስራት ያስችል ዘንድም በትምህርት ተቋማት ያሉ ክፍተቶችን በመለየትና በማስተካከል ጥራት ያለው ትምህርት ተደራሽ ለማድረግ እንደሚሰራም ተጠቁሟል።